ዛሬ አንድ ነገር ልጠቁማቸው ነው የመጣሁት። ምንድን ነው እሱ? እንግዲህ ብዙን ጊዜ በተለያዩ ነገሮች የሚያጭበረብሩ ሰዎች አሉ። ዛሬ ይዤላቸው የመጣው በቴሌ ብር ምክንያት የሚያጭበረብሩ ሰዎች እንዳሉ እሱን ልጠቁማችሁ ነው የመጣው ማለት ነው። እዛ በፊት ሳብስክራይብ ያደረጋችሁ ሳብስክራይብ በማድረግ ጀምሩት ዩቲዩብ ቻናል። እውነታውን እንደዚህ እያጋለጥን መሄድ አለብን ማለት ነው። ከሌቦች እንድትጠነቀቁ የሚለውን መልእክት ለማስተላለፍ ፈልጌ ነው። እሱን ላሳያችሁ ነው የመጣው። ስለዚህ ቴሌግራም ላይ ቴሌ ብር የሚባል ግሩፕ አለ፣ የውሸት ማለት ነው። ቴሌ ብር ይህንን ይመስላል። እንደምታዩት 120,738 ሜምበር አለው። ይህ እንግዲህ ውሸት ነው፣ የቴሌ ብር አይደለም፣ የቴሌ ብር አይደለም። ይህንን ማወቅ አለባችሁ። የቴሌ ብር ግሩፕ አይደለም፣ ይህንን አረጋግጫለሁ ማለት ነው። ስለዚህ የውሸት ነው። እንደምታዩት እንደዚህ እያደረጉ የሚያጭበረብሩ ሰዎች ስላሉ እሱን መጠቆም ስለፈለጉ ነው። እንደምታዩት እንግዲህ እኔ ከራሴ ጀምሮ እውነት ነበር የመሰለኝ፣ ደግሞ እውነት ነው የሚመስለው። እና እዚህ ላይ እንደምታዩት እንግዲህ ለምሳሌ እዚህ ጋር ሰላም ናትናኤል ሰለሞን የቴሌብር ግሩፓችን ላይ 196 አባላት አክለዋል። ሽልማቱን በእርሶ ቴሌብር አካውንት አገልግሎት እንልከውለታለን። አካውንት ከሌሎት ከቴሌብር ወደ ቴሌ ስልክ ቁጥር ይደርሶታል። ስልክ ቁጥሮን በዚህ ልከው ሽልማቱን ይጠብቁ። አሁንኑ ሸር እና አድ ማድረጎን ይቀጥሉ ይላል። እንግዲህ እንደምታዩት ማለት ነው እንደዚህ እያደረጉ ብዙዎች አሉ። ይኸው እንደምታዩት ይሄ እውነት ነው የሚመስል ይህን ያህል ብር ልከናል እያሉ ስክሪንሹት ያደርጉና እዚህ ላይ ከአንዱ ወደ አንዱ ይልኩና ያንን ስክሪንሹት ያደርጉታል። እዚህ ላይ አምጥተው እውነት አስመስለው ያቀርቡታል ማለት ነው። ይህንን ማለት ነው ይህንን በስልክ ስክሪንሾት ያደርጉና የተላከውን ከሌላ ወይ ከስልክ ወይም በውሸት ዝም ብለው የተላከውን ስክሪንሾት አድርገው እነዚህ ያመጡታል ማለት ነው፣ እውነት ለማስመሰል እና እዚህ ላይ እንደምታዩት እንግዲህ ቴሌግራም ቴሌብር ቦት ይህንን ከዚህ ላይ ስልክ ቁጥራችሁን አስገቡ ነው የሚለው። ይህን ስንነካው እንግዲህ ያመጣው ነው። ይህን በትልቁ ላድርገው እና አያችሁት አይደለ? እና እዚያ ላይ እንደምታዩት ወደ ሁለተኛ ግሩፓችን አድ አላደረጉም። በድጋሚ እዚህ ግሩፕ አድ ካደረጉ በኋላ ስልክ ቁጥራችን፣ የባንክ አካውንት ቁጥሩን ይላኩልን ይላል። እዚያ ላይ እንደምታዩት ከታች ሊንኩ ደግሞ ቤቲካ ዶት ኮም የሚል ነገር ነው። ቤቲካ እንደምታዩት ሌላ ሊንክ ነው ያመጣው እዚህ ላይ እንደምታዩት ማለት ነው። እንዲሁም ስልክ ቁጥራችሁና የባንክ አካውንት ቁጥራችሁን አስገቡ ነው የሚለው። እኔ ከዚህ ላይ አጋጣሚ እንደሰራሁት ለመጀመሪያ ይህንን እንደዚህ ስትነኩት ስልክ ቁጥራችሁና አካውንታችሁን አስገቡ ነው የሚለው። ስለዚህ ከዚህ ነገር እንድትጠነቀቁ መልእክቴን አስተላልፋለሁ። በደንብ ተጠንቀቁ በጣም። ይህንንም እኔ እንትን ያልኩበት ፌስቡክ ላይ ትክክለኛ ኢትዮ ቴሌኮም ላይ ኢሜጁን ስክሪንሾት አድርጌ ኮሜንት ላይ የጻፉላቸውን አሳያቸዋለሁኝ። ይህንን እውነት ነው አይደለም፣ የእናንተ ግሩፕ ነው ወይ ትክክለኛ ፔጃቸው ነው ወይ ብዬ ኮሜንት ላይ የጻፉላቸው ይህንን ስክሪንሾት አድርጌ ማለት ነው። ይህን የምታዩትን ይህንን ስክሪንሾት አደረኩና ኮሜንት ላይ የጻፉላቸው ያንን እናየዋለን። እዚህ ጋር እንደምታዩት እንግዲህ እዚህ ላይ ኮሜንት የጻፍኩት እዚህ ጋር በኖቲፊኬሽን አሳውቆኛል። ይህንን ስከፍተው ታዩታላችሁ። እዚህ ጋር እንደምታዩት ይኸውላችሁና ስክሪንሾት አድርጌ ኮሜንት የጻፉላቸው እዚህ ላይ እንደምታዩት ይህ የእናንተ ትክክለኛ ቴሌግራም ግሩፕ ነው፣ የውሸት ነው፣ እባካችሁ ንገሩን ብዬ ስክሪንሾት አደረኩና ኮሜንት ጻፉላቸው። እዚህ ላይ እንደምታዩት ይሄ ትክክለኛ ኢትዮ ቴሌኮም ፔጅ ነው ማለት ነው። እንደዚህ አድርጌ ትክክል ነው አይደለም የሚለውን እውነታውን ማወቅ ስለፈለኩኝ ይህን ስክሪንሾት አደረኩና ላኩላቸው። ከዛ ምን ብለው እንድጻፉልኝ እዚህ ላይ ተመልከቱ። ደስ የሚለው ነገር ቶሎ ነው ምላሽ የሚሰጧቸው። ኮሜንት እንደ ሌሎች ፔጆች ላይ ዝም አይሉም። ፔጅ ኮሜንት ስጽፉ ትክክለኛ መልስ ይሰጧቸዋል ማለት ነው።
አስተያየት ተጽፎላቸው ትክክለኛ እንትን ይሰጣቸዋል። እዚህ ላይ እንደምታዩት ውድ ደንበኛችን ትክክለኛ ገጻችን የሚከተሉት ናቸው ብለው ፌስቡክ፣ ቴሌግራም እንደዚህ እንደዚህ ብለው ጽፈውልኝ ከሌላም ደግሞ ሌላ ላይ ኮሜንት ያደርሁላቸውም ላሳያችሁ። ከሌላ ፖስት ካደረጉት እንደሱ ፖስት የሚያደርጉት አለ። ለምሳሌ እዚህ ላይ አገልግሎት ክፍያ በቴሌ ብር የሚል አለ። ከዚህ ላይ ከእነሱ ላይ ፖስት ካደረጉት ላይ ኮሜንት ሰጠዋቸው። እንደምታዩት እዚህ ላይ ምን ብለው ምላሽ ሰጡልኝ? ውድ ደንበኛችን፣ እኛ አገልግሎቱን በዚህ መልክ እየሰጠን አይደለም። ስለሰጡን ጥቆማ እናመሰግናለን። አስፈላጊውን ማጣራት አድርገን እርምጃ እንወስዳለን። ትክክለኛ ገጻችን የሚከተሉት ናቸው ብለው ያውላችሁ ፌስቡክ፣ የፌስቡክ ቴሌብራቸው ይሄ ነው፣ የቴሌግራም ይሄ ነው፣ ትዊተር፣ ኢንስታግራም፣ ሌሎችም ሊንክድን፣ እነዚህ ትክክለኛ የነሱ የሶሻል ሚዲያ ሊንካቸው ነው። ከዚህ ውጭ ያለው ግን ትክክል አይደለም። እዚህ ጋር እንደምታዩት ለምሳሌ ይህን ክሊክ አድርገን እንክፈተው ውስጥ የቴሌ ብራቸውን ማለት ነው፣ የቴሌግራም ቴሌ ብር እንክፈተው። ይህንን እስኪ ክሊክ እናደርግና ወደዛ ይወስደናል። ትክክለኛነቱን እናያለን ማለት ነው። ትክክለኛ የቴሌ ብር እንትናቸው ይሄ ነው። እንደምታዩት አያችሁት አይደለም? የእነሱ ትክክለኛ እንትናቸው ይሄ ነው። ሉክ ይሄ ነው እንጂ ያኛው እዛ ላይ አሁን ወደ ፌስቡክ ከፌስቡክ ያገኘ ነው። ወደዚህ ስንነካው ቀጥታ ወደ ቴሌግራም ነው ዳይሬክት ያደረገን ማለት ነው። እዚህ ጋር እንደምታዩት ስለዚህ ትክክለኛ የሶሻል ሚዲያ ሊንካቸው ይሄ ነው። ስለዚህ ተጠንቀቁ እያሉ መልእክቴን አስተላልፋለሁ። ይህንን ወሳኝ መረጃ ለሌሎችም እንደዚህ ሌቦችን በውሸት የሚያጨረብሩትን ማጋለጥ የሁላችንም ኃላፊነት ነው እና በዚህ መንገድ ሌሎችንም የማያውቁትን እየዘረፉ ያሉ ሚዲያዎች ብዙ ስላሉ በዚህ በትላልቅ እንደዚህ ትላልቅ ሚዲያዎችን ምክንያት በማድረግ ብዙ የሚያጨረብሩ ሰዎች አሉ። ስለዚህ እነዚህን እያንዳንዳችን ኃላፊነት መወጣት አለብን ማለት ነው። ስለዚህ እነዚህ ነገሮች ጥንቃቄ ማድረግ አለባችሁ ማለት ነው። ስለዚህ ከትክክለኛ ፔጅ ትክክለኛውን መረጃ ማግኘት አለባችሁ ማለት ነው። ስለዚህ ከእነዚህ ነገሮች እንድትጠነቀቁ የሚለውን መልእክቴን ነው ማስተላለፍ ማለት ነው። ስለዚህ ይሄ የቴሌ ብር እንትናቸው ይሄ የውሸት ነው፣ አደራ ከዚህ ነገር ተጠንቀቁ እያልኳቸው ነው። አስፈላጊ ከሆነ ደግሞ እናንተ ደውላችሁ ቼክ ማድረግ ትችላላችሁ። ስለዚህ ይሄ ውሸት ነው፣ በቃ በውሸት እኔን ራሱ ራሴን ስላታለሉኝ ማለት ነው። ስታዩትም እንደ አጠቃላይ እውነት ነው የሚመስለው፣ ውሸት አይመስልም እዚህ ላይ እንደምታዩት። ስለዚህ ብዙዎቹን ብዙውን በጣም እንትን ያሉት እንደምታዩት እንግዲህ በጣም ብዙ ሜምበር ያለው ነው። እንደምታዩት 120 በየጊዜው ነው የሚጨምረው፣ የሚገርማቸው ነገር ምክንያቱም አንድ ሰው 100 እና ከ200 በላይ እውነት እየመሰለን አድ እናደርጋለን። እኔ ከራሴ ጀምሮም አድር ያደረኩበት ጊዜም ስላለ ማለት ነው። ስለዚህ አድ ያደርጋል እያንዳንዱ ሰው 100 እና 200 በላይ አድ ያደርጋሉ። ለምሳሌ ባለፈው ላይ የሆነ ምንድን ላይ ነበር ይሄ ነገር፣ ግን በጣም የተለመደ ሆኗል። ለምሳሌ ሌሎች ላይ ልጠቁማችሁ፣ በንግድ ባንክ ላይ ደግሞ ልክ እንደዚህ እያደረጉ የሚበሉ ሰዎች አሉ። አሁን ደግሞ በቅርብ ጊዜ ያየሁት ደግሞ ሌላ የታዘብኩት ምን መሰላችሁ፣ አማራ ባንክ ማለት ነው። በአማራ ባንክ ከፍተው ልክ እንደዚህ ሽልማት አለው እያሉ ይህንንም ሁላችሁ የምታውቁት ይመስለኛል። የምታውቁት ታውቃላችሁ፣ የማታውቃላችሁ ይህን ነገር እንዲሁም ንግድ ባንክ ራሱ በፔጁ ላይ በትክክለኛ ፔጁ ላይ እንደዚህ ነገሮች የኛ ትክክል አይደሉም እያሉ ጥቆማ እየሰጡ ነው ያሉት። ስለዚህ ከዚህ ነገር እንድትጠነቀቁ
አላለው ባለፈው የሆነ በየቁጣጣሽ አካባቢ የአማራ ባንክ ይህን ያህል ግሩፕ አድ ካደረጋችሁ ሽልማት አለው ብለው በዚህ መንገድ የሚያጨረበሩ ሰዎች ነበሩ። ለምሳሌ ባለፈው ላይ የአማራ ባንክ ድልም ይቸዝ ላይ እንደምታዩት ይሁን እንደምታዩት አንደኛ ጣ ለ20 ሺህ ድልኞች ከ30 ሺህ ብር በላይ ዋጋ የሚያወጡ ባለ 3 ግር ተሽከርካሪዎች ያንደናቸው ያን እንደዚህ ከተላ ማለት ነው። እንግዲህ አስቡት ይሄ ራሱ የውሸት ነው። ይሄን የምታዩት ማለት ነው የውሸት ነው። ይሄ ራሱ የውሸት ነበር እንደምታዩት ማለት ነው። ሁላችንንም የሚያጨረብሩ በተላላቅ ሚዲያዎች በተላላቅ ታዋቂ መሆኑ ሰዎችም ሊሆኑ ይችላሉ ወይም ደግሞ እንደዚህ ድርጅቶች እነሱ ስም እንደዚህ ያደረጉ የሚያጨረብሩ ሰዎች ስላሉ ከዚህ ነገር ተጠንቀቁ የሚል መልእክት ነው የማስተላልፈው። ሁላችሁም የምታውቁት አሁን ንግድ ባንክ ላይ ልክ እንደዚህ የሚያጨረብሩ ሰዎች አሉ። ስለዚህ በዚህ መንገድ ሁላችሁም የምታውቁትን እንደዚህ ለሌሎች ሸር ያደረጋችሁ ከሌቦች እንደተጠነቀቁ ሌቦችንም እንደዚህ ያጋለጥን የራሳችንን ኃላፊነት መወጣት አለብን ሁላችንም የሚለውን መልእክት ነው ዛሬ ማስተላልፈላችሁ። ይሄ ብቻ አይደለም ቀደም እንደነገርኳችሁ እንግዲህ ብዙ የሚጭበረበሩባቸው በተላላቅ ድርጅቶች በተላላቅ ታዋቂ ሰዎች ስም እየከፈቱ እንደዚህ የሚያጨረብሩ ሰዎች በጣም ብዙ ሰዎች ናቸው ያሉ። እንደ ምሳሌ ዝም እየቀጀም ካጭበርባሪየ የንግድ ባንክና የአማራ ባንክን አነሳውላችሁ እንጂ ሌሎችም አሉ። ከነሱ ነገሮች ተጠንቀቁ የሚል መልእክት ነው ማስተላልፍላችሁ። እንግዲህ እዚህ ላይ የቴሌብር ይሄ ውሸት መሆኑን ቼክ አድርጊያለሁ። እንግዲህ እዚህ ላይ እንዳያችሁት እኔ ኮሜንት የጻፍኩት ይሄንን ስክሪንሾት አድርጌ ይሄንን ስክሪንሾት አደረኩና ላኩላችሁ። ይሄንን ማለት ነው ይሄንን ላኩላችሁ እውነት ነው አይደለም የሚለውን እንደምታዩት በየደቂቃው በየቀኑ ነው ሜምበራቸው የሚጨምረው ማለት ነው። ስለዚህ ይሄንን ስክሪንሾት አደረኩና ቀድም እንዳያችሁት ኮሜንት ጻፉላቸው ማለት ነው። በእነሱ ትክክለኛ ፔጅ ላይ ገብቼ ኮሜንት ጻፉላቸው። ቀድም እንዳያችሁት ይሄ የእናንተ ትክክለኛ ቴሌብር ቴሌግራም ግሩፕ ነው የውሸት ነው ወይስ እውነት ነው ብዬ እኔ ስለተጠራጠርኩኝ ባካችሁ ንገሩን ብዬ ኮሜንት ሳደርግላቸው ወዲያውኑ ነው ምላሽ የሰጡ። የሚገርማችሁ ነገር ማለት ነው። ስለዚህ ውድ ደንበኛችን እኛ አገልግሎቱን በዚህ መልክ እየሰጠን አይደለም። ስለ ሰጡን ጥቆማ እናመሰግናለን። አስፈላጊውን ማጣራት አድርገን እርምጃ እንወስዳለን። ትክክለኛ ገጻችን የሚከተሉት ናቸው ብለው እዚህ ላይ ሊንካቸው አለ። ከእነዚህ ውጭ ሌላ የቴሌ ብር ነው የኢትዮ ቴሌኮም ፔጅ ነው እያሉ የሚከፍቱ ከሆነ አትሸወዱላቸው። እናንተም ጥቆማችሁን መስጠት አለባችሁ ማለት ነው። ስለዚህ ውሸት ነው በቃ ከዚህ ነገር ተጠንቀቁ አደራ አደራ ላለው። ሌሎችም ይህንን ብዙ የማያውቁ ሰዎች ስላሉ እንዲያውቁ አድርጓቸው። ያወቁትን ማሳወቅ በጎነት መልካምነት ነው እና ስለዚህ በእርግጠኝነት ኢትዮ ቴሌኮም ይሄንን ነገር እናንተም ወዲያውኑ አስፈላጊውን እርምጃ እንደምትወስዱ ተስፋ አደርጋለሁኝ። ስለዚህ ሁላችሁም ከዚህ ነገር ተጠንቀቁ። አስተያየታችሁን ኮሜንታችሁን አታች ጻፉልኝና ሌሎችም እንደዚህ ጥቆማ የሚደረግባቸው ነገሮች ካሉ የምትጠራጠሯቸው ካሉ በዚህ መንገድ ያጋለጥን ሌቦችን እንትን ማለት መቀነስ እንችላለን ማለት ነው። ከውሸታሞች ከጨረባሪዎች ራሳችን መጠበቅ አለብን ማለት ነው። ስለዚህ ኮሜንታችሁ ከታች ጻፉልኝና የምትጠራጠሩት ነገር ካለም ይሄ ነገር እውነት ነው አይደለም የሚለው እንዲጣራላችሁ ከፈለጋችሁ እናጣራለን ማለት ነው። ማንኛውም ነገር በዚህ የምትጠራጠሩት ነገር ካለ እናጣራለን። ስለዚህ በዚህ መንገድ እያጣራን ለእናንተ መልእክቱን እናስተላልፋለን። ይሄንን መልእክት ግን አሁን ያያችሁ ይሄንን የምታዩ ለሌሎች ሼር አድርጉት አደራ። ሼር አድርጉና ለሌሎችም እንዲደርሳቸው እንዲያውቁት ከውሸታሞች ከአጭበርባሪዎች እንዲቆጠቡ አድርጉ። እናንተ አይታችሁ ዝም ማለት የለባችሁ። እኔ ለምሳሌ አይየው አይደለ
አይቼ እኔ ቴሌግራም ላይም ለቅቄያለሁ እንዳያችሁ ቴሌግራም ሊንክ አታቻለ እዛ ላይ ገብታችሁ አስገብቻለሁኝ ማለት መልእክቴን አስተላልፌያለሁኝ እንዲሁም ደግሞ በፌስቡክም አስተላልፌያለሁ ይሄንን ማለት ነው እውነታውን እውነት ውሸት እንደሆነ አስተላልፌያለሁ እንዲሁም ደግሞ በቪዲዮ ለሰራበት አልሁና በቪዲዮ የሰራውበት ለሌሎችም እንዲጠቅም ብዬ ነው ስለዚህ ከዚህ ነገር እንዲጠነቀቁ ለሌሎችም መልእክታችሁን አስተላልፉ አይታችሁ ዝም ማለት የለባችሁም ይሄን ለአንድ ሰው ለሁለት ሰው ታስተላልፉ እንደዛ ደግሞ ለሌላ ሰው ያስተላልፉ ወለታውን ያወቁ ራሳቸውን እየጠበቁ ሌሎችንም እየጠበቁ ይሄዳሉ ማለት ነው ስለዚህ እኔ ለምሳሌ ቢያንስ የተወሰነ ሰው ከዚህ ከውሸታም ከአጭበርባሪዎች ነገሮች እንዲጠነቀቁ መልእክቴን የራሴን ድርሻዬን ተወጥቻለሁ ማለት ነው ስለዚህ እናንተም በዚህ መንገድ የምትችሉት ነገር የራሳችሁን እንድትወጡ መልእክቴን አስተላልፋለሁ ማለት ነው ይሄ መልእክቱ ከተመቻችሁ ሼር አድርጉት ላይክ አድርጉት ዩቲዩብ ቻናልም ሰብስክራይብ አድርጉት ይሄን እውነታውን ከአሁን በኋላ እንቀጥላለን እንደዚህ ያደረግን እንቀጥላለን ማለት ነው እናንተም መልእክታችሁን ለታች ጻፉልኝና ቀድም እንደነገርኳችሁ የምትጠራጠሩት ነገር ካለ እንዲጠራላችሁ ከፈል የምትፈልጉት ነገር ካለ ኮሜንት ላይ ጻፉልኝና ቀጣይ ሌላ ቪዲዮም እንደዚህ በውሸት የሚያጭበረብሩ ድርጅቶች ካሉም እነሱን እሰራለሁ ማለት ድርጅቱ ሳይሆን በድርጅቶች ስም የሚያጭበረብሩ እንደዚህ ሌቦች ካሉ እነሱን ትንላለህ ለምሳሌ እኔ አሁን ሌላ የማቆ ምንድነው ክራውድ ዋን የሚባል እንትናል የቢዝነስ ግሩፕ ነው ብለው የሰየሙት እሱ ላይም የውሸት ነው እሱ ራሱ ብዙን ሰው የሚያጨረብሩት ሰዎች አሉ አሁን ክራውድ ዋን ይያሉ እሱም ልክ ብዙ ሜምበር ነው ያለው በጣም ብዙ ሜምበር የምታውቁት ሰዎች ታውቁታላችሁ ስለዚህ እንደዚህ ያሉ አጭበርባሪ እንትኖች አሉ ቢዝነሶች የቢዝነስ ግሩፖች የክራውድ ዋን ለምሳሌ እንደምሳሌ ማነሳላችሁ ማለት ነው እሷም ውሸት ነው አሁን አስፈላጊ ከሆነ አሁንም ይሄንን መልእክት የምታውቁም ሰዎች ለሌሎችም ሼር አድርጋችሁ እንድናጋልጥ እንድንተባበር መልካም ነው ላለው በዚህ አሁን ባነሳሁት ላይ ክራውድ ዋን ሌላ መረጃ ሰባስቤ እንደዚህ ቪዲዮ እሰራለሁ ለሌሎችም ጥቆማ አድርገን አስፈላጊውን እርምጃ እንወሰድባቸው እናደርጋለን ማለት ነው ስለዚህ ሼር እና ላይክ ማድረግ እንዳትረሱ ስለተከታተላችሁ እናመሰግናለን ሰብስክራይብ ማድረግ እንዳትረሱ ለሌሎችም ሼር ማድረግ እንዳትረሱ መልእክቴ ነው አመሰግናለሁ መልካም ጊዜ በያላችሁበት መኝላችኋለሁ አገራችን ሰላም ያድርግልን ከዚህ ካጭበርባሪዎች ያጋለጥና አገራችን ሰላም ማድረግ እንችላለን እያንዳንዳችን ሁላችንም እያንዳንዳችን እንደዚህ ሌሎችን ካጋለጥን ሰላም ማድረግ እንችላለን ማለት የቦክላችን የራሳችንን የድርሻችንን መወጣት አለብን ማለት ነው አይተን ዝም ማለት የለብንም ስለዚህ ይሄንን ሁላችሁም አይታችኋል አውቃችኋል ለሌሎች ለሚመለከተው አካል ይሄንን አስተላልፋችሁ አስፈላጊውን እርምጃ እንዲወሰድባቸው ማድረግ አለባችሁ ማለት ነው እዚህ ላይ በቃናል እንግዲህ ከታች ኮሜንታችሁ ጻፉልንና ቀድም እንደነገርኳችሁ ሌላ ቪዲዮ አሁንም እዚህ ላይ ቀድም ያነሳሁት ክራውድ ዋን ያልኳችሁ እሱን ተክለኛውን እንትን ይጀመጣላችሁ በሌላ ቪዲዮ ይጀላችሁ መጣለው ማለት ነው ለዛሬው እዚህ ላይ በቃናል አመሰግናለሁ ስለተከታተላችሁኝ መልካም ጊዜ ይሁንላችሁ